ሄሎ ኤቭሪዋን፣ አብርሃም እባላለሁ። ጠንካራ የስራ ባህል ምን ማለት ነው በዚህ ክፍለ ጊዜ የምንመለከተው ሀሳብ ይሆናል። እንግዳ የሆናችሁ ካላችሁ ሰብስክራይብ በማድረግ የኛ ቤተሰብ እንድትሆኑ ጠይቃለሁ። ዛሬ ጠንካራ የስራ ባህል ማለት ምን ማለት ነው የሚለውን ጥያቄ ሰፋ አድርገን ለማየት እንሞክራለን። በቀጥታ ወደ ጥያቄው ከመሄዴ በፊት ግን አንድ ለማሳያ የሚሆን አንድ ታሪክ እነግራችኋለሁ። ይሄ ታሪክ እንግዲህ በግሪክ ሀገር የተፈጠረ ታሪክ ነው። ግሪክ ሀገር ውስጥ ይኖር የነበረ አንድ ትልቅ ፈላስፋ ነበር። የፈላስፋው ስም ደግሞ አርስቶትል በመባል ይጠራ ነበር። ይሄ ሰውዬ ይኖርበት በነበረው አካባቢ ራቅ ብሎ አንድ ገበሬ ነበረ። ይሄ ገበሬ አንዲት ቡራቡሬ ላም ብቻ ነበረችው። ስለዚህ ተማሪዎቹን አንድ ቀን ምን ይላቸዋል? እዛ ቡራቡሬ ላም ያለችው ገበሬ ቤት ሄዳችሁ ያችን ቡራቡሬ ላም እየገፋችሁ ገደል ትጨምራላችሁ ብሎ ይነግራቸዋል። ተማሪዎቹም ፈላስፋው ወይም መምህራቸው እንደነገራቸው ያችን ቡራቡሬ ላም ከዛ ገበሬ ቤት እየገፉ እየነዱ ወስደው ገደል ይጨምሯታል። እዛ አካባቢ እየተጫጫሁ ሰውየውን ይጠሩትና እባክህ ላምህ ገደል ገብታ ሞታለች ይሉታል። ይሄዳል። ሲመለከት እውነትም ላሙ ገደል ገብታ ሞታለች። የዛን ጊዜ ሰውየው እንግዲህ ወደ ቤቱ ይመለሳል። ጊዜ ካለፈ በኋላ 5 ዓመት ያልፍና አርስቶትል ተመልሶ እዛ አካባቢ ሲቃኝ ያቺ ላም የነበረችበት ቤት ወደ 3 የቆርቆሮ ቤት ተሰርቶ አረንጓዴ ለምቶ የጓሮ አትክልት ተተክሎ በአካባቢው ደግሞ እርሻ ስለነበረ ያ እርሻ በሙሉ በሰብል ተሞልቶ የተለያዩ የቤት እንስሳት እዛ ቤት ውስጥ ረብተው ይመለከታል። ይህን ጊዜ የቤቱን ባለቤት ባካችሁ ጥሩልኝ ብሎ አርስቶትል የቤቱን ባለቤት ያስጠራል። ያ የቤት ባለቤት በፊት ያቺ ቡራቡሬ ላም የነበረችው ሰው ይመጣል። የዛሬ 5 ዓመት ቡራቡሬ ላም ነበረች አይደል? ይለዋል ፈላስፋው። አዎ ነበረችኝ። ያችን ቡራቡሬ ላም እኮ እኛንን ገፍተን ገደል የጨመርናት ብሎ ሲነግረው የዛን ጊዜ የሰውየው ባለቤት በጣም በከፍተኛ ደስታ እንኳን ወስዳችሁ ወደ ገደል የጨመራችኋት፣ እኔ በዛች የቡራቡሬ ላም ወተት ላይ ብቻ ጥገኛ ሆኜ ነበር ስኖር የነበረው። ያች ላም ገደል ከገባች በኋላ ዶማና ካፋዬን ይዤ ወጥቼ ከፍተኛ የሆነ ስራ በመስራት አካባቢዬን በማልማት ሰብል በመዝራት ይኸው አሁን የምትመለከተውን ልማት ማልማት ችያለሁ ይለዋል። ጠንካራ የስራ ባህል እንዳዳብር ምክንያት ሆነኝ። እዛች ላም ላይ ብቻ ነበር የነበረ ተስፋዬ። ከዛ በኋላ ግን ጠንካራ የስራ ባህል በማዳበር ጠንካራ የሰራተኝነት መንፈስ በውስጤ በመፍጠር አሁን ከፍተኛ የሆነ ሀብትን ማፍራት ችያለሁ ብሎ ፈላስፋውን ወደ ቤቱ ያስገባና ይጋብዘዋል። እንግዲህ ተመልከቱ፣ ጠንካራ የስራ ባህል ማለት ብዙ አይነት ትርጓሜ ያለው ነገር ቢሆንም ግን አንዳንድ ጊዜ አንዳንድ ሰዎች ጠንክሮ መስራትን ከመምረጥ ይልቅ በጣም መዝናናትን፣ በጣም ሪላክስ ማድረግን ስለሚመርጡ መገንባት የሚኖርባቸውን ባህል፣ መገንባት የሚኖርባቸውን ምግባር ሳይገነቡ ይኖራሉ ማለት ነው። እንግዲህ ያ ገበሬ ከዚህ በፊት ቀደም ሲል የተመለከትነው ታሪክ ላይ የነበረው ገበሬ ያችን ላም ወተት ብቻ እየተጠቀመ ቤት ውስጥ ለረጅም ጊዜ እየተኛ ያሳልፍ የነበረ ገበሬ ነበር ማለት ነው። ስለዚህ ያ ገበሬ ያች ላም ስትሞት የሚተኛበትን ጊዜ በመቀነስ ሰፊ የሆነ ስራ በመስራት ጠንካራ የሆነ ባህልን ስለገነባ ከፍተኛ የሆነ ለውጥ ማምጣት ቻለ ማለት ነው። አንዳንድ ተማሪዎች አሁን ጥናት ሲያጠኑ አንድ ጊዜ ብቻ የሚያጠኑ አሉ። ግን እንደ ባህል ደግሞ ጥናትን የገነቡ ተማሪዎች አሉ። ጥናትን እንደ ባህል የገነቡ ተማሪዎች ክፍሉ ውስጥ በጣም በርካታ ጥያቄዎችን የሚጠይቁ፣ በጣም በርካታ መልሶችን ለመመለስ የሚነሳሱ ናቸው። ምክንያቱ ደግሞ ምንድን ነው? የሚያጠኑ ተማሪዎች ሁልጊዜ አእምሯቸው ስለሚሰራ ነው። ሶ እንግዲህ ከስራ ፈጣሪዎች ጋር አያይዘን ይህንን ጠንካራ የስራ ባህል ማየት መቻል አለብን። ጠንካራ የስራ ባህል አንድ የስራ ፈጣሪ የግድ ሊኖረው የሚገባ ባህሪ ነው። ጠንካራ የስራ ባህል የሌለው የስራ ፈጣሪ ስራ ቢፈጥርም ያ የተፈጠረው ስራ
እስከ መጨረሻው ድረስ የመዝለቅና ትልቅ ውጤት የማምጣት እድሉ አናሳ ነው የሚሆነው። ሶ ጠንካራ የሥራ ባህል ልክ ሥራ ለመፍጠር ስናስብ የምንፈጥረውን ሥራ ካወቀን በኋላ በቀጥታ ማድረግ ያለብን ምንድነው? ጠንካራ የሥራ ባህልን መገንባት መቻል አለብን። በጠዋት መነሳት ከሆነ በጠዋት መነሳት መቻል አለብን። እስከ ማታ አምሽቶ መስራት ከሆነ እስከ ማታ አምሽቶ መስራት መቻል አለብን። በጣም ብዙ ጓደኞች ካሉን ደግሞ ጓደኞቻችንን ቀንሰን አስፈላጊ የሚባሉ ጊዜዎችን ብቻ ከጥቂት ሰዎች ጋር በማሳለፍ የግድ ስራችን ላይ ትኩረት ማድረግ ይኖርብናል ማለት ነው። ስለዚህ ጠንካራ የሥራ ባህል ሲባል እንደ ባህል ምን ማለት ነው? አንድ ህዝብ ሰርቶ ለመኖር ያለው ጠንካራ ፍላጎትና አንድ ህዝብ ሰርቶ ለመኖር ያለው ጠንካራ ፍላጎትና ኦኬ እኛ ጎነጅ ፍላጎትና ልምድ ማለት ነው። ኦኬ አንድ ህዝብ ሰርቶ ለመኖር ማሰመቻል አለበት። ሰርቶ ለመኖር ኦኬ ልክ እንደ ባህል ሰርቶ መኖርን ልክ እንደ ባህል የወሰደ ህዝብ እሱ ጠንካራ የሥራ ባህልን የገነባ ህዝብ ተብሎ ይወሰዳል። አሜሪካን አሁን ብትሄዱ ብዙ ህዝብ ሰርቶ የሚኖር ህዝብ ነው፣ ሰራተኛ ህዝብ ነው። ስለዚህ ጠንካራ የሥራ ባህል አላቸው። በየካፌያቸው ብትሄዱ በየሬስቶራንታቸው ብትሄዱ በጣት የሚቆጠሩ ሰዎች ነው ቁጭ ብለው እንደው የተወሰነ ሰዓት ሲያሳልፉ የምትመለከቱት። እነሱ መስራት የማይችሉት ሰዎች ናቸው እንጂ ብዙ ሰዎች መስራት የሚችሉ ሰዎች ጊዜያቸውን ካፌ በመቀመጥ ሻይ በመጠጣት በመሳሰሉት የሚያሳልፉ አይደሉም። ወደ ኢትዮጵያ ስትመጡ ደግሞ ብዙ ሰው ካፌ ከተከፈተ ያንን ካፌ በመሙላት ቁጭ ብለው ለረጅም ሰዓት በማውራት ጊዜያቸውን የሚያጠፉ ሰዎች አሉ። አንድ ከውጭ የመጣ ሰው ታዝቦ ምንድን ነው ያለው? እኔ እነዚህ ሰዎች የሚያወሩትን ነገር መስማት እፈልጋለሁ ነው ያለው። ምክንያቱም ሰው ቁጭ ብሎ ለረጅም ሰዓት ሲያወራ ለረጅም ሰዓት ከመስራት ይልቅ ለረጅም ሰዓት ብዙ ነገር ሲነጋገሩ ስለሰማ ምንድን ነው የሚያወሩት? ስለምን ነገር ነው የሚነጋገሩት? የሚነጋገሩትን ነገር ማወቅ እፈልጋለሁ ብሎ የታዘበውን ነገር ሲናገር ሰምቻለሁ። ተሰብስበን ደግሞ የምናወራ ከሆነ ችግሮችን እንዴት እንፍታ በሚለው ዙሪያ ነው እንጂ መነጋገር መቻል ያለብን። ችግር ሲከሰት ፕሮብለም ሲከሰት አንዳንድ ሰዎች ምንድን ነው የሚያደርጉት? ችግሩ ለምን ተከሰተ? ፕሮብለሙ ለምን ተከሰተ ብለው ችግሩ ላይ ብቻ ትኩረት የሚያደርጉ አሉ። ግን እንደዛ የምናደርግ ከሆነ ችግርን መፍታት አንችልም። አሁን ቀደም ሲል የተመለከትነው ታሪክ ላይ ያ ገበሬ ያቺ ላም ገደል ውስጥ ገብታ ስትሞትበት ላሟ ለምን ገደል ውስጥ ገባች ብሎ እየየ ብሎ በማልቀስ ጊዜውን ቢያሳልፍ ኖሮ የገነባውን ትልቅ ነገር ለፈላስፋው ማሳየት ባልቻለ ነበር። ግን መፍትሄዎች ላይ ትኩረት ባደረገ መልኩ ምን ማድረግ መቻል አለብን? መነጋገር መቻል አለብን። ምንድን ነው መፍትሄው? ሶሉሽኑ ምንድን ነው ብለን የግዴታ መፍትሄ ላይ ትኩረት ማድረግ የሚችል አስተሳሰብን መገንባት ያስፈልገናል ማለት ነው። ሶ እንግዲህ አንድ ህዝብ ሰርቶ ለመኖር ያለው ጠንካራ ፍላጎትና ልምድ ማለት ነው። እንግዲህ በርካታ ሰራተኞች የመስራት ፍላጎትና በሙያው የተሻለ ውጤት ለማስመዝገብ ያላቸው ቁርጠኝነትንም ያጠቃልላል። ብዙ ሰዎች ኦኬ ስራ ይጀምራሉ። ስራ ከጀመሩ በኋላ ደግሞ በጀመሩት ስራ የተሻለ ውጤት ለማስመዝገብ ቁርጠኛ መሆን መቻል አለባቸው። አንድ በፊት የሚባል አባባል ነበር። ምን ይባላል? እንጨት ፈላጭ ከሆንክ አንደኛ እንጨት ፈላጭ ሁን ይባላል። እንጨት ፈላጭ ከሆንክ ኦኬ አንደኛ እንጨት ፈላጭ ሁን ይባላል። እንጨት ፈላጭ ሁን ይባላል። እንግዲህ እንጨት ፈላጭ የሆነ ሰው ከሆነ ይሄ እንጨት ፈላጭ የሆነ ሰው ሁል ጊዜ የሙያ ስነ ምግባርን በማዳበር ኦኬ ምን መሆን አለበት? አንደኛ ከሌሎች እንጨት ፈላጮች የተሻለ ለመሆን መሞከር መቻል አለበት ማለት ነው። እንደዛ ከሆነ የሥራ ባህልን ይገነባል። ኦኬ አስተሳሰቡና ባህሪው የተሻሻለ ይሆናል። ኦኬ የሆነ ነገርን ወጥኖ የሆነ ነገርን ጀምሮ በምንም አይነት ተአምር ወደኋላ የሚልበት ምክንያት አይኖረውም ማለት ነው። ስለዚህ ሥራ የሰው ልጆች ሁሉ የመኖር ዋስትና ስለሆነ ጠንክሮ መስራት ከራስ አልፎ የቤተሰብንና የአካባቢን ኑሮ ለመለወጥ ወደሚያበቃ ነው
ታላቅ ደረጃ ያሸጋግራል። ስራ ለሰው ልጆች ሁሉ የመኖርና የህይወት ዋስትና ነው። ኦኬ ሶ ስለዚህ ይሄን ማወቅ ያስፈልጋል ማለት ነው። ስራ ከአካባቢ በሚገኙ ነገሮች ላይ ተመስርቶ ከቀላል ነገር በመጀመር ጠንክሮ ከተሰራ ወደ ተሻለ የኑሮ ደረጃ ለማደግ ያስችላል። ጠንክሮ መስራት ሲባል በተሰማሩበት የስራ መስክ የተሻለ የምርት ውጤትን ማስገኘት ብቻ ሳይሆን የስራ ሰዓትን በማክበር ኦኬ የስራ ሰዓትን በማክበር ኦኬ ሙያዊ ስነ ምግባርን በመላበስand የምርት ጥራትን ለማሳደግ በመሞከር ኦኬ የምርት ጥራትን ለማሳደግ በመሞከር ሊተነተን ይችላል። ስለዚህ ጠንካራ የሥራ ባህል ያለው ሰው ምን አይነት ሰው ነው? የሥራ ሰዓቱን የሚያከብር ሰው ነው። ኦኬ የሥራ ሰዓቱን በምንም አይነት ተአምር አይሸራርፍም። ሌላው ደግሞ ሙያዊ ስነ ምግባርን የተላበሰ ሰው ነው። የሚሰራውን ሥራ ይወዳል። የሚሰራውን ሥራ ደግሞ የሚያከብር ሰው ነው። ሶ ሙያዊ ስነ ምግባርን መላበስ ማለት እሱ ነው። የምርት ጥራትን ደግሞ ለማሳደግ ይሞክራል። ሳይንሳዊ በሆነ መልኩ የምርት ጥራትን የሚያመርት ከሆነ ያንን ጥራት ለማሳደግ ይሞክራል። ለምሳሌ የተለያዩ የእንጨት ቤት ውስጥ የሚሰሩ ሰራተኞች ኦኬ ጥራት እንዲኖረው ጥንካሬ እንዲኖረው የሚያመርቷቸው የእንጨት ምርቶች ላይ ትኩረት አድርገው ይሰራሉ ማለት ነው። እንግዲህ ስራን አለመናቅ ደግሞ ሌላው አስፈላጊ ጉዳይ ነው። የስራ አይነትን በእኩል ደረጃ መመልከትና ያገኙትን ስራ ሳይንቁ መስራት ደግሞ ያስፈልጋል ማለት ነው። እያንዳንዱ የስራ አይነት ትንሽ ወይም ትልቅ ሳይባል ትኩረት አግኝቶ ከተሰራ ጥሩ የገቢ ምንጭ ሊሆን ይችላል። ኦኬ ዛሬ ትንሽ ነው የሚባል አንድ ስራ ተገቢውን ትኩረት ካገኘ ነገ ከፍ ወዳልና ወደ ተሻለ ደረጃ ሊደርስ ይችላል። ስራን ሳይንቁ ትንሽ ነው በማለት ሳይማርጡ በመስራት ለውጤት የበቁ በጣም በርካታ ዜጎች አሉ። ስራን መናቅ አይገባም የሚል አስተሳሰብ ምን ልንል ይችላል? ልንወስድ ይችላል። ልናዳብር ይገባናል ማለት ነው። ሁሉም ስራ በጥሩ ሁኔታ ሊከናወን የሚችለው ጊዜን በማቀድና ለወጣው የስራ አቀድ ራስን በማስገዛት ስለሆነ ጥሩ ውጤት ለማስመዝገብ ይቻላል። የጊዜን አጠቃቀም በማወቅ ጠንክሮ የሚሰራ ዜጋ በቤተሰቡም ሆነ በህብረተሰቡ ኑሮ ላይ ለውጥ ማምጣት ይችላል። አሁን እንግዲህ ክላሱን ከመዝጋቴ በፊት በዚህ ጋር በነጭ የተጻፈውን ግጥም አነብላችኋለሁ። እርግጠኛ ነኝ ትወዱታላችሁ ብዬ አስባለሁ። የግጥሙ ሐሳብ በአብዛኛው ከጠንካራ የስራ ባህል ጋር ተያይዞ የሚነሳ ነው። ኦኬ ሶ ያረሰ ገበሬ እርፍ የነቀነቀ ወፍጮው እንዳገሳ መስከረም ዘለቀ። ያላረሰ ሰነፍ እርፍ ያልነቀነቀ በሐምሌ መባቻ ተጣጥፎ ወደቀ። መሬቱን ያረሰ በደም ባለስልሶ ጎልግሎና ርሞ ደጋግሞ መላልሶ እህል ማስገባት ነው ከአውድማው አፋፍሶ። ጎበዞች ሲተጉ ረፍት የፈለገ ለስራው ዕውቀቱን ጉልበት የነፈገ ልጆች ዳቦ ቢሉት ጓሮ ተሸሸገ። በርሻ በኢንዱስትሪው በገጠር ከተማ ጠንክሮ መስራት ነው ሀገር እንድትለማ። ሰው በሰራው ስራ ውጤት እንዲከበር ስራን ባህል አድርጎ ማምረት ነው ለሀገር። እንግዲህ ከግጥሙም እንዲሁም ደግሞ ቀደም ሲልም ካስቀመጥነው ትንታኔ በመነሳት ምን በሚል ይሄንን ክላስ እንዝጋው፣ ጠንካራ ሰራተኞች እንድንሆን ጠንካራ የስራ ባህልን መለማመድ፣ በጠንካራ የስራ ባህል ዙሪያ ደግሞ ጥናት ማድረግ፣ እንዴት ነው እኔ ጠንካራ ሰራተኛ የምሆነው በሚል አንድ ሰው ራሱን በመጠየቅ የተሻለ ስራዎችን ለመስራት ጠንካራ የሆነ ስብዕና ለመገንባት የምንጥር ዜጎች እንድንሆን ምኞቴ ነው። ከዛ በተረፈ ክላሱን ለሌሎች ሼር በማድረግ ላይክ በማድረግ አጋሯቸው። በሌላ ክላስ ከማገኛችሁ መልካም ጊዜ ይሁንላችሁ። ቻው።